ጤና ይስጥልኝ። የሰባት ሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። አትሌት ኃይሌ ገብረስላሴ አበረታች መድኃኒት ተጠቅሞ የተገኘ ስፖርተኛ እድሜ ልክ ከውድድር መታገድ አለበት ሲል ተናገረ። ኢትዮጵያ ማህበረሰብና ባህል ለአበረታች መድኃኒት ምቹ እንዳልሆነ የቀድሞ የኦሎምፒክ ሻምፒዮኑ ገልጿል። ዝርዝሩን ታከለ ኮይራ አዘጋጅቶታል፣ እንደሚከተለው ይቀርባል። በሳምንቱ መጨረሻ ዱባይ በኢትዮጵያውያን ደምቃለች። ኢትዮጵያውያን በታሪክ ለመጀመሪያ ጊዜ ከአንድ እስከ 12ኛ በተከታታይ አሸንፈዋል። የዱባይ ማራቶን አዘጋጆችና የዓለም መገናኛ ብዙሃን በኢትዮጵያውያን ማራኪ ደጋፊዎች አድናቆታቸውን አልሸሸጉም። የውድድሩ ተጋባዥ ተንታኝ እና የዱባይ ስፖርት የሳምንቱ እንግዳ የነበረው አትሌት ኃይሌ ገብረስላሴ የአበረታች መድኃኒት ተጠቅሞ የተገኘ ስፖርተኛ እድሜ ልክ መታገድ ይኖርበታል ሲል ተናግሯል። ዋናው ችግር የሚተላለፈው ቅጣት በቂ አለመሆኑ ነው ሲል ኃይሌ ገልጿል። በ10,000 ሜትር የኦሎምፒክ የወርቅ ሜዳሊያ ባለቤት ኃይሌ በኬንያ ከ40 በላይ አትሌቶች የአበረታች መድኃኒት ምርመራ ማለፍ አለመቻላቸው ለአትሌቲክስ አሳዛኝ ዜና ብሎታል። ውድድሩን ካሸነፍክ ገንዘብ ታገኝበታለህ፣ ነገር ግን ያለ ውጤት የሚገኘው ሀብት ለአእምሮህም እረፍት አይሰጥም። በስፖርት ደግሞ ገንዘብ ማለት ምንም ማለት አይደለም። የስፖርቱን ስም ከጠበቅ ገንዘቡ ተከትሎ ይመጣል። የጸረ አበረታች መድኃኒት ኤጀንሲ ዋዳ የስፖርቱን መልካም ስም ለመመለስ ጠንክሮ መስራት ይኖርበታል፣ 3 ጊዜ የዱባይ ማራቶን አሸናፊው ተናግሯል። ውጤታማው የቢዝነስ ሰው በአትሌቶቹ ላይ ጥብቅ ምርመራ መደረግ እንዳለበትም አሳስቧል። የምርመራ አሰራር መሻሻል አለበት። ውድድር ከጨረሱ በኋላ ወዲያውኑ ምርመራ ማድረግ አስፈላጊ ነው። ለዚህ የሚውል አዳዲስ ቴክኖሎጂ ስራ ላይ መዋል አለበት ብሏል። ማህበረሰቡም አበረታች መድኃኒት ማውገዝ እንዳለበት ጠቁሟል። በኢትዮጵያ አንድ አትሌት አበረታች መድኃኒት ተጠቅሞ ቢገኝ የሚያስጨንቀው ቅጣቱ ሳይሆን ከማህበረሰቡ ባህል ውጭ ሆኖ መገኘቱ ነው። እንደ አታላይ ራሱን ይቆጥራል፣ ሞትንም ይመርጣል ሲል በኢትዮጵያ አበረታች መድኃኒት ተጠቅሞ የተገኘ አትሌት ከማህበረሰቡ ጋር ተቀላቅሎ ለመኖር እንደሚቸገር አትሌት ኃይሌ ገብረስላሴ ለግልፍ ኒውስ ተናግረዋል። በሩሲያ፣ ጃማይካ፣ ኬንያና አሜሪካ ስፖርት የአበረታች መድኃኒት ጉዳይ ከስፖርተኛው እስከ አመራሩ አነጋጋሪ ሆኗል። በሁለተኛው ዙር የኢትዮጵያ ሴቶች ፕሪምየር ሊግ ትላንት በተደረጉ ጨዋታዎች ኤሌክትሪክና ደደቢት ድል ቀናቸው። ዛሬ የኢትዮጵያ ንግድ ባንክ ከቅድስት ማርያም ዩኒቨርሲቲ እንደዚሁም ኢትዮጵያ መድን ከኢትዮጵያ ቡና የሚያደርጉት ጨዋታ ይጠበቃል። ሰላማዊ ደጀን በኢትዮጵያ ሴቶች ፕሪምየር ሊግ ማዕከላዊና ሰሜን ዞን የሁለተኛ ዙር 2 ጨዋታዎች ትናንት በአዲስ አበባ ተደርገዋል። በአበበ ቢቂላ ስቴዲየም በ9 ሰዓት ኤሌክትሪክ ከቴጌ ጋር ያደረጉትን ጨዋታ ኤሌክትሪክ 5-0 በሆነ ውጤት አሸንፏል። ጎሎቹን 5 ተጫዋቾች አስቆጥረዋል። ጽዮን ፉየራ፣ ቤተልሔም ከፍ ያለው፣ ኢየሩሳሌም ተካ፣ አለምነሽ ገረመውና ዘይነብ ሰኢድ ኳስ ከመረብ ያገናኙ ተጫዋቾች ናቸው። አለምነሽ ገረመው በጨዋታው የፍጹም ቅጣት ምትስታለች። ኤሌክትሪክና ቴጌ በመጀመሪያ ዙር የኢትዮጵያ ሴቶች ፕሪምየር ሊግ ሲገናኙ ኤሌክትሪክ 7-1 ማሸነፉ ይታወሳል። 11 ሰዓት ላይ በተደረገ ሁለተኛ ጨዋታ ደደቢት መከላከያን 1-0 አሸንፏል። በጨዋታው ተመጣጣኝ የሚባል እንቅስቃሴም ታይቷል። የደደቢትን የማሸነፊያ ጎል በመጀመሪያ አጋማሽ ትግስት ያደ ታስቆጥራለች። ሁለቱ ክለቦች የመጀመሪያ ዙር ጨዋታቸው በደደቢት 5-1 አሸናፊነት መጠናቀቁ ይታወሳል። ውጤቱን ተከትሎ ደደቢት 1 ተስተካካይ ጨዋታ ከሚቀረው ኢትዮጵያ ንግድ ባንክ ጋር በ27 ነጥብ በጎል ክፍያ ዝቅ ብሎ መከተል ጀምሯል። መከላከያና ቅዱስ ጊዮርጊስ በኩል 13 ነጥብ 5ኛና 6ኛ ደረጃን ይዘዋል። ቅዱስ ጊዮርጊስ ባለፈው ቅዳሜ በዳሽን ቢራ 3-2 መሸነፉ ይታወሳል። ዛሬ ፕሪምየር ሊጉ ሲቀጥል ኢትዮጵያ ንግድ ባንክ ከቅድስተ ማርያም ዩኒቨርሲቲ፣ ኢትዮጵያ ቡና ከኢትዮጵያ መድን ይገናኛሉ። በመጀመሪያ ዙር ጨዋታዎች ኢትዮጵያ ንግድ ባንክ ቅድስተ ማርያም ዩኒቨርሲቲን 5-0፣ ኢትዮጵያ ቡና ኢትዮጵያ መድንን 2-1 ማሸነፋቸው ይታወሳል። ለመከላከያ ስፖርት ክለብ ተወዳዳሪዎች መኖሪያ ካምፕና ጽህፈት ቤት አገልግሎት የሚሰጥ የግንባታ ስራ አብዛኛው መጠናቀቁ ተነገረ። ግንባታው 60 ሚሊዮን ብር እንደሚፈጅ ቢገመትም የውጊያ ምህንድስናና ክፍለ ጦር ሙያተኞች ባደረጉት ድጋፍ ከ30 ሚሊዮን ብር በላይ ማዳን መቻሉም ታውቋል። ሰለሞን ገብረ እግዚአብሔር
ደሌሎቹ ያግራችን ክለቦች መከላካ ስፖርተኞችን ባንድነት ለማሩል ለክራይ የሚያወጣው ወጪ ከፍተኛ ነው። የመከላካ ሚኒስቴር በመደበኛው በጀትና በሰጠው መመሪያ መሰረት የውጊያ መንደስና ክፍለ ጦር በጃን ሜዳ ቀድሞ መከላካ ፍረሰኛ ቅጥር ግቢ ውስጥ የመኖሪያ ካምፕ በመገንባት ላይ ይገኛል። የግንባታ ስራው 75% ተጠናቋል። የልምምዱ ሜዳና መኖሪያ ካምፑ የተቀራረበበት ግንባታ እቅድ ሲወጣ 60 ሚሊዮን ብር ይፈጃል ተብሎ ተገምቶ ነበር። ነገር ግን የክፍለ ጦሩ አባላት ያደረጉት ሙያዊ ድጋፍ ከ30 ሚሊዮን ብር በላይ ማዳን መቻሉ ታውቋል። የግንባታውን የስራ ሂደት መከላከያ ሚኒስትር ዴታ አቶ ብርሃኑ አብራና የተለያዩ አዛዦች ከስፖርተኞች ጋር ጎብኝተውታል። ግንባታውን አስመልክቶ መቶ አለቃ ኢንጂነር ዳንኤል ብሩክን ጠይቀናል። የስፖርተኞች የአትሌቲክስም ፉትቦልም ሁሉንም ያጠቃለለ 280 ሰው ይይዛል ተብሎ ነው የሚጠበቀው። ስራው ከአሁን በኋላ ቢያንስ ከአራት ወር ይፈጃል። የመኖሪያ ቤቱና የሜዳው ግንባታ እውን መሆን የክለቡን የስራ ኃላፊዎችና ስፖርተኞች እንደሚያነቃቃ ኮሎኔል ንጉሴ አየለ ያስረዳሉ። ከሜዳ ቅርበት አንጻርም ከፋሲሊቲውም ከንጽህናውም ከአጠቃላይ የመመገቢያም የካፌውም የጂም ሁሉም ተጠናክሮ በሚመጣበት ወቅት የሆነ ጥሩ መነሳሻና ጠንካራ ስፖርተኞች ሆነው በድል እንደሚወጡ ነው የምንገምተው። የተጠቀሱት ተግባራት ከተጠናቀቁ የወደፊት የመከላከያ ስፖርት ክለብ አላማና እቅድ የዘመናዊ ስታዲየም ባለቤት የመሆኑ ጉዳይ እንደሚተኮርበት ሚኒስቴር ዴኤታው አቶ ብርሃኑ አበራ አረጋግጠዋል። በቀጣይ እንግዲህ የራሱ ሜዳ ኢንተርናሽናል የሆነ ሜዳ የሚኖርበት በረጅም ጊዜ እቅድ የተያዘ እቅድ ነው እና አይ ሆፕ ወደፊት ይኖረዋል። በቅርቡ በባህር ዳር በሚካሄደው መከላከያ ሰራዊት አጠቃላይ ስፖርት ውድድር ብቁ ስፖርተኞችን በመመልመል የክለቡን አቋም ለማጠናከር መታቀዱም ታውቋል።